ሰላም የተወደዳችሁ ቅዱሳን በተለያየ ቦታ ሆናችሁ ይህንን ቪዲዮ የምትመለከቱና የምትከታተሉ እንዲሁም ደግሞ በዚህ የተገኛችሁ እንግዶቼ ሰላም እላችኋለሁ። እንኳን ደህና መጣችሁ ማለት ወዳለሁኝ። ዛሬ እንግዲህ በዚህ ሁኔታ የተገናኘንበት ትልቁ ምክንያት ምንድን ነው? የትንሣኤ በዓል ምክንያት በማድረግ ከአፕሪል 7 እስከ 9 በጀርመን አብያተ ክርስቲያናት ህብረት ዋና አዘጋጅነትና ዘንድሮ ደግሞ በኢትዮጵያ ወንጌላዊት ቤተክርስቲያን ፍራንክፈርት እና ቤተል ቤተክርስቲያን አዘጋጅነት ስለሚደረገው ልዩ ዓመታዊ ኮንፈረንስ እና አጠቃላይ ስለሚደረገው ህብረት የሚመለከቱ ጉዳዮችን በተመለከተ አጠር ያለ ቃለ መጠይቅ ነው የሚኖረ። ተመልካቾቻችን እንግዲህ ቆይታችሁን ከኛ ጋር እንድታደርጉ ጋብዛለሁኝ። ፕሮግራሙን በመብራት አብሬያችሁ ቆይታ ማደርገው እኔ ሰላማዊት ግርማ እባላለሁ። በቴክኒኩ በኩል ደግሞ ኦሊያድ ከኛ ጋር ቆይታ ያደርጋል ማለት ነው። በቅድሚያ እንግዶቼ በዚህ ስለተገኛችሁ ሀሳባችሁን ለማካፈል ጊዜያችሁ ስለሰጣችሁን ከልብ ነው የማመሰግነው። እግዚአብሔር አብዝቶ ይባርካችሁ ለማለት ወዳለሁኝ። ወደ ጥያቄዎቻችንና ወደ ሀሳቦቻችን ከመሄዳችን በፊት ራሳችሁን እንድታስተዋውቁኝ እድል ሰጣለሁ ማለት ነው። ከፓስተር ገበየው እጀምራለሁኝ። ራስህን ብታስተዋውቀን። እሺ፣ ጌታ ይመስገን። ያው ገበየው ፈለቀ እባላለሁ። በሚኒክ ጀርመን የክርስቶስ ወንጌላዊት ቤተክርስቲያን መጋቢ ነኝ። እዛ አገለግላለሁ ማለት ነው። እሺ፣ ተባረክ። ፓስተር እሸቱ። እሺ፣ እኔም እሸቱ ጉርሞ እባላለሁ። በኢትዮጵያ ወንጌላዊት ፍራንክፈርት ፓስተር ነኝ። እሺ፣ ተባረክልኝ። ፓስተር አለማየሁ። እሺ፣ እግዚአብሔርን አመሰግናለሁ ይህን እድል ስለተሰጠኝ። አለማየሁ ሙሉጌታ እባላለሁ። በሽቱትጋርድ ባለችው ጸጋ ወንጌላዊት ቤተክርስቲያን በመጋቢነት አገለግላለሁ። እሺ፣ ተባረክልኝ። ፓስተር መስፍን። እሺ፣ እኔም ይሄ እድል ስለተሰጠኝ አመሰግናለሁ። ፓስተር መስፍን ሸለመ እባላለሁ። በፍራንክፈርት የቤቴል ኢንተርናሽናል ቤተክርስቲያን መጋቢ ነኝ። እሺ፣ ወንድማችን ንጉሱ እንተዋወቀ። ኦኬ፣ እኔም ንጉሱ እባላለሁኝ። ሮምበርግ ባለችው የጸጋው ቃል አማኞች ቤተክርስቲያን ውስጥ አገልጋይ ነኝ። በጀርመን ህብረት ደግሞ የወጣቶችን አገልግሎት እመራለሁ። እሺ፣ ሁላችሁም ተባረኩ። አሁን ወደ ሀሳባችን እንሄዳለን ማለት ነው። ጥሩ ቆይታ እንደሚኖረን ተስፋ አድርጋለሁኝ። የመጀመሪያውን ጥያቄ እንግዲህ ከፓስተር ገበየው ጀምራለሁኝ። ስለ ጀርመን አብያተ ክርስቲያናት ህብረቱ አሁን በምን አይነት ሁኔታ ላይ እንዳለ፣ ምን ያክል አባላቶች እንዳሉት እና አሁን ላይ ደግሞ ምን አይነት ስራዎችን እየሰራ እንደሚገኝ እንደ መነሻ ጥያቄ ብናነሳ። ጥሩ። ጌታን እጅግ አድርጌ አመሰግናለሁ። ጌታ ይባርክሽ። እንግዲህ ያው የጀርመን በጀርመን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ያው ከተመሰረተ የቆየ ህብረት ነው። በዚህ ህብረት ውስጥ እንግዲህ 11 ያህል አባላት አጥቢያ ቤተክርስቲያናት አሉ። ከነዚህ አጥቢያ ቤተክርስቲያናት ጋር አብረን በአንድነት እየሰራን አለን። እንግዲህ በዚህ አጥቢያ ቤተክርስቲያን ብዙ የምንሰራቸው በማን ነው ህብረት ብዙ የምንሰራቸው ስራዎች አሉ። ከነዛ መካከል እንግዲህ አብሮ የወንጌልን ስራ አብሮ መስራት ነው። በጀርመን ደረጃም እግዚአብሔር እንደረዳን ወንጌሉን ለማስሮጥ አብረን ተያይዘን ለማገልገል ያው ተጠምደን ነው ያለነው። ጌታን በዚህ ሁሉ እናመሰግነዋለን። እንደገና ደግሞ በየጊዜው ማለት ቀደም ሲል በየዓመቱ ነበር አጠቃላይ ኮንፈረንስ በተለያየ ቦታ እናደርግ የነበረው። እንግዲህ ከዚህ ከኮሮና የተነሳ ረጅም ጊዜ አላደረግንም። ይህ ከኮሮና በኋላ እንግዲህ ለመጀመሪያ ጊዜ በፍራንክፈርት ከተማ አጠቃላይ ኮንፈረንስ ለማድረግ በዝግጅት ላይ እንገኛለን። እንግዲህ የዚህ ህብረት ዓላማ ትልቁ ነገር ምንድን ነው? በጥቅሳችን ላይ እንግዲህ እንደተጠቀሰው ያንን ማለት አንድነታችንን ለማጠንከር ህብረታችንን ለማጠንከር መሰብሰባችንን አንተው በሚል ርዕስ ነው የኮንፈረንሳችን መሪ ጥቅስ። ይህን ጥቅስ እንግዲህ በስራ ላይ ያዋል ነው እንገኛለን ማለት እችላለሁ። ምክንያቱም መሰባሰባችን ለእግዚአብሔር መንግስት ስራ ለመታነጽ፣ አካሉን ለማነጽ፣ እንደገና ደግሞ ለመመካከር
እነዚህ ሁሉ በጣም አስፈላጊ ጉዳይ ነው። በዚህ ክፉ ዘመን እንግዲህ ያው መሰባሰብ እየቀረበ መጣበት ዘመን ውስጥ ይበለጠ መቀራረብ እንዳለብን መሰባሰብ እንዳለብን ይሄንም ጥያቄ የሌለው ጉዳይ ነው። እና ያው የህብረት ዋናው ዓላማ ህዝቡን ማገናኘት አጥቢያ ቤተ ክርስቲያናትን በህብረት ማገናኘት አብሮ መስራት እንዳልኩት የወንጌል ስራ ደግና ደግሞ በየጊዜው ኮንፈረንሶችን በማዘጋጀት ስልጠናዎችን በማዘጋጀት ሴሚናሮችን በማዘጋጀት ወደ ክርስቶስ ሙላት ለክስክን ደስትረስ ያው መስራት እንዳለብን አምነን እየሰራን አለን። እንደገና ደግሞ ባጥቢያ መካከለ ለሚፈጠሩ አንዳንድ ችግሮች ደግሞ አብረን በመወያየት በመመካከር አንዳንድ መፍትሄዎችን ያፈላልገን ያው ቤተክርስቲያን በተሰጣት አደራ በተሰጣት ተልእኮ ትክክለኛ መንገዱን ይዛ እንድትታገለግል ጥረት ያደረግን አለን። እንግዲህ እነዚህ ትልቅ ነገሮች ናቸው እና ህብረቱ እንግዲህ ከዚህ ወደፊት ጌታ ቢረዳን ደግሞ ይበለጠ ደግሞ በዚህ ጉዳይ ላይ እና በመሳሰሉት አብረን ለመስራት ለመጠናከር ሞክራለን ጌታ እንደረዳን። እንግዲህ ህብረቱ ዓላማ ዋናው ትልቁ ይሄ ነው፣ ተሰባስበን ወንጌልን በጋራ የመስራት ነው፣ አካሉን የማነጽ ነው። እና ይሄ ነው ብዬ አስባለሁ። እሺ ፓስተር ገበየው በጣም አመሰግናለሁ። ጥሩ አድርገን ይገለጽክልን እግዚአብሔርን በነገር ሁሉ የረዳችሁ ስላለ እግዚአብሔርን አመሰግናለሁ። ምናልባት ፓስተር ሸቱ ህብረቱ ከጅማሬው ጀምሮ እንደነበርክና ብዙ አስተዋጽኦ እንዳደረክ በቅርቡ ከጻፍከው ነውጥ ለለውጥ በሚለው መጽሐፍ አንብቤያለሁኝና ከዚህ ጋር በተያያዘ ህብረቱ እንዴትና መቼ እንደተመሰረተ ትንሽ ብታወራን። ጥያቄ ነው ሰላም እየጠየቅሽው፣ እውነት ነው። የጀርመን አርክሰናት ህብረት ሲጀመር ከጀማሪዎቹ እኔም አንደኛው ነበርኩኝ። የተጀመረው በ1993 ነው፣ እንግዲህ ዛሬ 30 ዓመት ማለት ነው። እና በህይወታውን ያለን በዚህ አካባቢ ያለን እና ፓስተር አሌክስ ነን። ሌሎቹ ሀገርም ለቀው ይወጡ አሉ፣ ግን በአጠቃላይ 8 ነበር። የ8 ደግሞ ከተማ መሪዎች አርክሰናት ህብረት መሪዎች ነበር እና አሁን ደግሞ አርጎ ያው ትክስናቱ ራሱ 11 ደርሷል። በዛ ጊዜ ግን 8 ነበሩ። እሺ የሚቀጥለው ሐሳባችን እንግዲህ ምናልባት ከዚህ ጋር በተያያዘ ህብረቱ ሲጀመር የነበረው እንቅስቃሴ ምን ይመስል እንደነበርና ህብረቱ ሲጀመር ምን ያክል ሰዎች ነበሩ የሚለው ፓስተር አለማየው ብታስታውሰን እሱን። እንግዲህ ያው ፓስተርሽ እንግዲህ እንደገለጠው አጀማመሩን ሰምተናል። የመጀመሪያዎቹ ኮንፈረንሶች የተደረጉት ፍራንክ በርሊን ነው። በርሊን በተደጋጋሚ 2 ኮንፈረንሶች አድርገናል እና በዛ ጊዜ አካባቢ እንግዲህ በዋና ዋና የጀርመን ከተማዎች ቤተክርስቲያናት ኦልሬዲ የተጀመሩ ነበር እና በሙንሽን፣ በኑረንበርግ፣ በፍራንክፈርት፣ በበርሊን እንደገና በሽቱትጋርድ እና በእነዚህ ዋና ዋና ከተማዎች ያው ህብረቶች እና ቤተክርስቲያናት ተጀምረው ነበር እና እየተበጣጠለ በተለያዩ ከተሞች እየሄደ እያደገ ነበር የሄደው እና በእነዚህ ዋና ዋና ከተሞች ላይ ነበረ ቤተክርስቲያን። ፓስተር አለማየሁ ተባረክ፣ ጥሩ ነገር ነው የሰማሁት። በመቀጠል ደግሞ ወንድም ንጉሱ በቤተክርስቲያን አገልግሎት ውስጥ ደግሞ ትኩረት የሚጠይቅ አገልግሎት እንደሆነ ይታወቃል እና ስለዚህ እንደ ጀርመን አብያተ ክርስቲያናት ህብረት የወጣቶች አገልግሎት መቼ እና እንዴት እንደተጀመረ ደግሞ ከአንተ ብንሰማ። እሺ አመሰግናለሁ። ልክ ነው እንደምታውቂው እንግዲህ የዚህ የትውልድ አገልግሎት የወጣቶች አገልግሎት በብዙዎቻችን በጣም የሚፈለግ በጣም የምንወደው ኃላፊነቱንም ተረድተን እየተንቀሳቀስን ያለንበት አገልግሎት ነው። ይህ አገልግሎት እኔ
ኃላፊነት የተረከብኩት ኦክቶበር 2016 በነበረው የመሪዎች ስብሰባ ላይ እንደነበር አስታውሳለሁ እና ከዛ በፊት ግን ከኔ በፊት ይሄንን አገልግሎት የጀመሩ ወገኖች እንዳሉ ማስታውሳለሁ። የሆነ ሆኖ ግን በዛ ጊዜ ይመስለኛል ብዙዎች ወጣቶችም የነበሩበት ጊዜ ነው የደረሱ የነበሩበት ጊዜ ነው እና ከ2016 ጀምሮ ይሄንን የሁለተኛውን ትውልድ የወጣቱን ትውልድ በየቤተክርስቲያን ያሉትን በየጀርመን ከተሞቹ ያሉትን ወጣቶች ለማገናኘት ከነሱ ውስጥ መሪዎች ለማውጣት እነሱን የወንጌል ተሸካሚ የወንጌል አድራሽ ሆነው እንዲቀጥሉ በዋናነት በራሳቸው በዚህ ባስከፊ ዘመን ውስጥ በወንጌልነት ላይ እንዲቆሙና ከዛም ደግሞ አልፈው ወንጌልን የሚያደርሱ ሰዎች ለማድረግ እየሰራን እንገኛለን። በብዙ ተግዳሮትም ቢሆን እሺ እግዚአብሔር ይባርክ። እሺ እሺ ያው መነሻችን ላይ እንደገለጽኩላችሁ ዛሬ ስለ ህብረትም ስለ ኮንፈረንሱም ስለሚዘጋጀው ኮንፈረንስ ነው የምንወያየው። ምናልባት እስቲ ለአንድ አማኝ ከቅዱሳን ጋር ህብረት ማድረግ መጽሐፍ ቅዱሳዊ መር እንደሆነ ይታወቃል እና ስለዚህ ለአንድ አማኝ ወደ ቤተ ክርስቲያን መምጣት እና ህብረት ማድረግን ጥቅሙን እና አስፈላጊነቱን ፓስተር መስፍን እስቲ በዚህ ላይ ያለህን ሀሳብ ብታወራን። እሺ ለአንድ አማኝ ያው ጌታን ከተቀበለ በኋላ ለማደግ ከሚያስፈልጉ ነገሮች አንዱ ከቅዱሳን ጋራ ህብረት ማድረግ እንደሆነ የታወቀ ነው። ሰዎች ወደ ቤተ ክርስቲያን መጥተው ጌታ ኢየሱስ ክርስቶስን የግል አዳኛቸው አድርገው ከተቀበሉ በኋላ በእግዚአብሔር ቃል በጸሎት እንዲያድጉ የምናበረታታውንም ያህል በቅዱሳን ህብረትም እንዲያድጉ ማበረታታት እንዳለብን የታወቀ ነው። ግን ደግሞ አሁን ባለንበት ዘመን ያሉት ተግዳሮቶች ሰዎች ህብረት እንዳያደርጉ የሚከለክሉ ወይንም መልካም በሚመስል አይነት ሁኔታ ሰዎችን የሚፈታተኑ ነገሮች እንዳሉ እናውቃለን። ለአዳዲስም አማኞች አይደለም፣ በእግዚአብሔር ቤት ብዙ ለቆዩ ሰዎች፣ እያገለገሉም ላሉ ሰዎች በተለይ በሚዲያ አሁን የሚዲያ ተደራሽነት ትልቅ እና ሰፊ ከመሆኑ የተነሳ ሰዎች ቤታቸው ሆነው የእግዚአብሔርን ቃል መስማት የሚችሉበት፣ አምልኮ ማምለክ የሚችሉበት በቴሌቪዥን፣ በእጅ ስልኮቻቸው፣ በስማርትፎኖቻቸው መንፈሳዊ አገልግሎቶችን ማግኘት የሚችሉበት ዘመን ስለሆነ ከቅዱሳን ጋራ ህብረት የማድረግን አስፈላጊነት ችላ እየተባለ ያለበት ጊዜ እንደሆነ እናውቃለን። ከዛም በተጨማሪ ደግሞ ባለፉት ዓመታት በአጠቃላይ በዚች ምድር ላይ የደረሰው የዚህ የኮሮና ፓንደሚ ምክንያትም ሰዎች ህብረት ማድረግ እንኳን እየፈለጉ ያልቻሉበት፣ ቤታቸው ተዘግተው የሰነበቱባቸው ወቅቶች እንደነበሩ ይሄንንም የቅርብ ጊዜ ትዝታችን ነው እና እነዚህ ነገሮች ሁሉ ተደማምረው ቅዱሳን ህብረት እንዳያደርጉ የሚፈትኑና የሚከለክሉ ብዙ ነገሮች እንዳሉ እያወቅን ሰዎች በቅዱሳን ህብረት እንዲያድጉ ማበረታታት አለብን። ምክንያቱም በቅዱሳን ህብረት ማደግ አንደኛ መጽናናትን ሰዎች ያገኛሉ፣ ሁለተኛ የክርስቶስ ኢየሱስ አካል ስለሆኑ ከአካል ጋራ ግንኙነት ሊያደርጉ ይገባል። እኛ የክርስቶስ ቤተክርስቲያን ስንሆን እንደ አካል ነው የምንተያየው። አንዳችን ለአንዳችን እናስፈልጋለን። የምናድገው አንዳችን በሌላው ጸጋ እየተጠቀምን ስለሆነ የቅዱሳን ህብረት እጅግ በጣም አስፈላጊ በዚህ ምድር ላይ በምንኖርበት ምድር ላይ የታወቀ ነው። ከወጣቶች ጀምሮ እስከ አዋቂዎች ድረስ በዲፕሬሽን እና በተለያየ አይነት መንገድ ሰዎች በብቸኝነት ይሰቃያሉ። ይህንን ሁሉ ከቤተክርስቲያንም ውጭ ባሉ ሰዎች ብቻ ሳይሆን በቤተክርስቲያንም ዙሪያ ባሉ ሰዎች የዚህ አይነት ዲፕሬሽኖች የሚመጡት ሰዎች የቅዱሳን ህብረት ማድረግ ባለመቻላቸው፣ ከቅዱሳን ህብረት የሚገኘው ጥቅም ባለማወቃቸው፣ እንደገና በሚዲያ እና በተለያየ አይነት መንገድ ከቅዱሳን የሚያገኙትን ነገር በግላቸው የሚያገኙ እየመሰላቸው ስለሆነ በዚህ ዓመት መሪ እቅድም አድርገን እንደ ጀርመን አብያተ ክርስቲያናት ህብረት
የወሰድነው ሐሳብ መስተብስተዋችንን አንተው የሚለውን ከብራውያን መጽሐፍ ምዕራፍ 10 ላይ ሲሆን በመስተብስተዋችን እንደምንጠቀም ሌሎች መስተብስተዋቸውን በተውበት አይነት መንገድ እኛ እንዳንተውና በቅዱሳን ህብረት ያለውን ጥቅም ለመጠቀም በየቤተ ክርስቲያኑ አስፈላጊ ቅስቀሳዎች አስፈላጊ ትምህርቶች እንደገና በዚህም በኮንፈረንስ ይህንኑ መሪ ቃል አድርገን ወስደን እየሰራን እንገኛለን። እሺ በጣም አመሰግናለሁ። በጣም ጥሩ ሐሳብ ነው ያነሳኸው። ሐሳብህን እየሰጠ ምናልባት ከዚህ ጋር በተያዘ ያለህን አመለካከት ብሰማ በጣም ነው ደስ የሚለኝ። ያው እንደተናገርከው ለአንድ አማኝ ወይም ለአንድ ክርስቲያን ህብረት በጣም አስፈላጊ ነገር ነው። ህብረት ደግሞ መነካካትን የሚፈልግ ነገር ነው። ስፔሻሊ ደግሞ ኮሮና ተመጣ ጀምሮ ብዙዎቻችን ያው ህብረት ማረግም እየፈለግን ግዴታ ቤት ሆነን ህብረት በሚዲያው ባለው ፕላትፎርም ነበር ህብረት ምናደርገውና እስቲ እንደው በሚዲያ በኩል ያለውን ነገርና ከዛ ውጪ ያለው አሁን ለምሳሌ እንዴት ብዬ ላስረዳችሁ? ይሄ የሚዲያውን ፕላትፎርም በመጠቀም አንዳንዶቻችን በጣም እንዘናጋለን። እቤት ውስጥ ህብረት ቀጥታ ቤተክርስቲያን በሚድ ህብረት ማድረግ እየቻልን ነገር ግን እቤት ውስጥ በመሆን ያን ነገር አዳፕት አድርገናልና ይሄ የሚዲያው ፕላትፎርም ህብረትን ከማድረግ አንጻር ያመጣብን ተጽዕኖ ምንድነው ብለ ታስባለህ? እውነት ነው ኮሮናው በሚዲያ እንድንጠቀም አስገድዶናል። ብዙ ቤተክርስቲያኖች በሚዲያ አገልግሎት ያልነበራቸው ቤተክርስቲያኖችም የሚዲያ አገልግሎት ጀምረዋል። በስልክ ኮሙኒኬት ማድረግ በዙም በተለያየ አይነት ሁኔታዎች የቤተክርስቲያን አገልግሎቶችን ስንቀጥል ነበር። በወቅቱ ለተፈጠረው የኮሮና ችግር መፍትሄ ነበር፣ ግን ያ ዘለቀታዊ መፍትሄ ነው ብለን ልናስቀምጠው አንችልም። ምክንያቱም መጽሐፍ ቅዱሳችን አሁን መዝሙር 133 ላይ ምን ይላል? ወንድሞች በህብረት ቢቀመጡ እነሆ መልካም ነው እነሆ ያማረ ነው ይላል። ብቻቸውን ቢቀመጡ አይደለም ወይ በረከት ቢገለገሉ አይደለም የሚለው እውነት ነው። በሚዲያም ስንሰማ እግዚአብሔር ቃል ነው ምንሰማው፣ ግን አካል እንደመሆናችን መጠን እግዚአብሔር በህብረት እንድንቀመጥ ይፈልጋል። በሚያምር ህብረት እንደውም እግዚአብሔር በህብረት ሲያየን ነው ያማረ ነው ብሎ የተናገረው፣ እነሆ መልካም ነው ብሎ ሰው ሲፈጥረው መልካም ነው ብሎ እንደፈጠረው በህብረትም ስንቀመጥ በህብረት ሆነን ሲመለከትም እግዚአብሔር መልካም ነው ይላል። ይሄ እግዚአብሔር መልካም ነው ያለውን ነገር ነው ልናበረታታ የሚገባን። በየትኛውም ቦታ ላይ ብቻቸውን ተቀምጠው የተገለገሉ አማኞች በአዲስ ኪዳን ላይ አናገኝም። እንደው ሐዋርያት እየሄዱ አልፎ አልፎ ያጽናኗቸው ነበር ይጎበኙዋቸው ነበር ተብሎ የተጻፈ ቦታ አናገኝም። የሚያበረታቷቸውም በህብረት እንዲቀመጡ ነው፣ በአንድነት እንዲቀመጡ ነው፣ ህብረት እንዲያደርጉ ነው። መጽናናትም ያለው መበረታታትም መታነጽም ያለው በህብረት ሲሆን፣ ቤቱ ብቻውን የተቀመጠ ሰው በመንፈስ ቅዱስ ፍሬ እንኳን የማደግ ፖሲቢሊቲው በጣም አነስተኛ ነው የሚሆነው። ከሰው ጋር ካልተነካካን፣ ከሰው ጋር ካልተያየን ትዕግስት ልንማር አንችልም። የተለያዩ አይነት በገላትያ ምዕራፍ 5 ላይ የተጠቀሱት የመንፈስ ቅዱስ ፍሬን በሙሉ ለመለማመድ ሰው በህብረት ሊቀመጥ ያስፈልገዋል። ብቻውን ተቀምጦ የሚለማመደው ስላልሆነ የሚዲያ አገልግሎት ጥቅም ቢኖረውም ጥቅሙ ግን በጣም ጥቂት ነው። ከህብረት ጋር በመቀመጥ ካለው ጥቅም ጋራ የምናወዳድረውና የምናነጻጽረው አይደለም። የኔ እይታ በዚህ በህብረት በመቀመጥ ዙሪያ ይሄንን ይመስላል። እሺ ተባረክ፣ በጣም ደስ የሚል ሐሳብ ነው ያካፈልከን። ተባረክ ፓስተር መስፍን። የሚቀጥለውን ወደ ፓስተር አለማየሁ ጥያቄ አነሳለሁኝ። በህብረቱ ከሚሰሩ ስራዎች እንግዲህ መካከል በየአመቱ ኮንፈረንሶችን ማዘጋጀት እንደሆነ ይታወቃልና፣ ስለዚህ እስካሁን ምን ያህል ኮንፈረንሶች ተዘጋጅተዋል? ከዚሁ ጋር ደግሞ አያይዘት ለመጨረሻ ጊዜ የተደረገው ኮንፈረንስ ሽቱትጋርት እንደነበረ አውቃለሁኝና በዛ ጊዜ የነበረው ቆይታ ምን ይመስል እንደነበረ
እስቲ ያለህን ትውስታ ብታካፍለንና ዓላማውንስ አሳክቷል ማለት እንችላለን? እሺ እውነት ነው ህብረት ያው ትልቅ ጥቅም እንዳለው ሰምተናልና ባደረግናቸው ኮንፈረንሶች ላይ ባደረግናቸው ህብረት በብዙ ተጠቅመናል እና ብዙዎቹ በጀርመን ያሉ አብያተ ክርስቲያናት የተተከሉት የጠነከሩት የበዙት በተለይ ደግሞ በመጀመሪያዎቹ አካባቢ በየከተማው በመናረገው ኮንፈረንስ ላይ ነው በዛ ኮንፈረንስ ነፍሳት ይድኑ ነበር እንደገናም ደግሞ በየከተማው ያለችው ቤተክርስቲያን እየተጠናከረች እየበረታች እያደገች እና በነፍሳትም እየጨመሩ ይሄዱ ነበርና ስለዚህ በህብረቱ ውስጥ ያው ብዙ መልካም ነገር አይተናል በየከተማችን ያለው የእግዚአብሔር ሥራ አድጓል ቅዱሳን ታንጸዋል እና አንዱ በሌላው ጸጋ መተቀምን እንደገናም ደግሞ አንዱ ከሌላው ጋራ ህብረት ማረግን ሁሉ አግኝተናል ባደረግናቸው ኮንፈረንሶች ይሄ ብቻ አይደለም ኢቨን ቅዱሳን እርስ በርስ በመተዋወቅ በመቀራረብ ትዳር በመመስረት እንደገና ደግሞ የእርስ በርስ ግንኙነት በማረግ በብዙ ጠቅሞናል እና የመጀመሪያዎቹ ደጋግመን ያደረግናቸው ኮንፈረንሶች ብዙ ፍሬ አይተንበታል በየኮንፈረንሱ ነፍሳት ይድኑ ነበር ቤተክርስቲያን ትታነጽ ነበር ቅዱሳን ይበረቱ ነበር እና የበለጠ መቀራረብ ፍቅርን እንደገና ህብረትን እርስ በርስ በመለዋወጥ ብዙ አብሮ ማደግን ያየንበት ነው እና እስካሁን ድረስ እንግዲህ ከዚህ በፊት ያው በመጀመሪያው ላይ በየአመቱ ነበር የምናደርገው በየአመቱ ኦልሞስት በጀርመን ከተማዎች ሁሉ ላይ ኮንፈረንስ ተደርጓል አላማውም ነፍሳት እንዲድኑ እና በየከተማው የጌታ ቤተክርስቲያን ተተክላ እንድትጠናከር እንድትበረታ ለማድረግ ስለሆነ ይሄንን ግቡን መጥቷል እግዚአብሔር የተመሰገነ ይሁን ከዛ በኋላ ደግሞ ያው በየሁለት አመቱ ማድረግ ጀመርን በየሁለት አመቱም ደግሞ በፊት በጋው ጊዜ ነበር የምናደርገው በተለይ መጀመሪያዎቹ ላይ ብዙዎቹ ቅዱሳኖች የምርራን ፍቃድ ስለሌላቸው ከጀርመንም ስለማይወጡ የበለጠ እርስ በርስ ተገናኝተው ነበር የሚጽናኑት እንዲያውም ከጀርመን አልፎ እንኳን ሌሎችም ከጎረቤት ሀገር ከሆላንድ እንኳን ብዙዎች በዚህ በጀርመን ኮንፈረንስ እየመጡ የጌታን ጸጋ ይካፈሉ ይባረኩ ይጽናኑ ነበር እና እግዚአብሔር የተመሰገነ ይሁን ከዛ በኋላ በየሁለቱ ዓመት እያደረገ እንግዲህ እንዳልሽው ያለፈው የመጨረሻው ኮንፈረንስ 18ኛው አመታዊ ኮንፈረንስ ነው በሽቱትጋርድ የተደረገው በ2018 ዓመተ ምህረት ውስጥ ነው ያደረግነው እና በዛም ኮንፈረንስ ላይ ጌታ ረድቶን የወጣቶች የልጆች የአዋቂዎች ፕሮግራሞች ነበሩን እና በብዙ የተባረክንበት ነው እንዳው ባልሳሳት እስከ 700 800 የሚደርሱ አዋቂዎች የተገኙበት ልጆች ደግሞ እስከ 100 150 ድረስ የሚደርሱ ወጣቶች ደግሞ እስከ 300 350 የሚደርሱ ወጣቶች የተገኙበት ኮንፈረንስ ያደረግ ነው እና በዛ ኮንፈረንስ ላይ የኮንፈረንሱ መሪ ቃላችን የኋላዬን የረሳው የፊቴን ለመያዝ ዘረጋለሁ ነውና የበለጠ እንደው ወደፊት የጌታን ሐሳብ ለመኖርና ለማገልገል ቅዱሳን እንዲነሳሱ እንዲነቃቁ የሚያደርግ ነበር አላማው በዛም ላይ እግዚአብሔር እርቶናል መልካም ጊዜ ነበር እግዚአብሔር የተመሰገነ ይሁን እንዲያውም ከነበረው መልካም ነገር የተነሳ በ2022 በኋላ ማለት ነው 19ኛው ኮንፈረንስም እንደዚሁ በሽቱትጋርድ እንዲደረግ ያው በህብረቱ ተወስኖ እኛም የማስተናገዱን ሐሳብ ተቀበለን ያው ዝግጅት ላይ ነበርን እና አዳራሾች ሁሉ ይዘን የተዘጋጀን ያለን በኮንፈረንስ በዚህ በኮቪድ ምክንያት ነው ሊቀጥል ያልቻለው እና ይሄ እንግዲህ የሚያሳየው ድጋሚ ማድረግ በሽቱትጋርድ የፈለግንበት አንዱ ምክንያት መልካም ጊዜ ስለነበረ እና ቅዱሳንም ህብረቱም የተጠቀምንበት ስለነበረ ነው እና እግዚአብሔር የተመሰገነ ይሁን በጣም የማይረሱ ብዙ መልካም ነገሮችን አግኝተናል ተካፍለናል እና ጌታን እጅግ አድርጌ አመሰግናለሁ ለእኛም ደግሞ ለሽቱትጋርድ ላለችው ቤተክርስቲያን በእውነት ቅዱሳንን ለማገልገል ሁሉም ባለው ጸጋ በጉልበቱ በጊዜው ሁሉ የተሰጥቶበት እንዳው ጌታን ለማገልገል መበረታታት ያየንበት እና በአንድነት ደግሞ ጥቂት ነን ግን ብዙ ስራ መስራት የቻልንበት ኮንፈረንስ ነው። እሺ እሺ አመሰግናለሁ ተባረክ ፓስተር አለማየሁ ጥያቄን በጥሩ ገለጻ ነው ያብራራህልኝ በጣም ነው ማመሰግነው።
የሚቀጥለው እንግዲህ ፓስተር እሸቱ ተጨማሪ ካለህና የኮንፈረንሱ አላማና ከኮንፈረንሱ ምን አይነት ፍሬን ትጠብቃለህ የሚለውን ነገር ብታካፍለን። እሺ ከኮንፈረንሱ በርግጥ ምን ተጠብቀው ቢያንስ ቢያንስ 3 መሰረታዊ ነገሮች ይኖራሉ። አንደኛው የእግዚአብሔር ሕዝብ ከዚህ በፊት በየሁለት ዓመቱ ኮንፈረንስ ያደርግ ነበር፣ ግን ከኮሮና የተነሳ ላለፉት 3 እና 4 ዓመታት ይሄ ኮንፈረንስ አልተደረገም እና ሕዝቡ ደግሞ መገናኘት ይፈልጋል፣ አብሮ ደግሞ መዋል ማደር ይፈልጋል እና ጥሩ ፌሎሺፕ በዚህ ኮንፈረንስ ይኖራል ብዬ አስባለሁ። የተናፈቀ ሕዝብ ይገናኛል። ያ በራሱ የሚያመጣው በእምነት ላይ የመጽናት ነገር፣ የመበረታታት ነገር፣ እርስ በርስ የመመካከር ነገር ስለሚመጣ ፌሎሺፕ ስለሚኖር አንድ መናተኩሮ እዛ ላይ ነው። ሁለተኛው ደግሞ በጌታ ያሉት ወንድሞች እህቶች ደግሞ የበለጠ እምነታቸው እንዲጸና፣ እንዲነሳሱ፣ እንዲበረቱ እና ከነበሩበት ተነስተው ጌታን ደግሞ መጻቱን እንዲጠብቁ ኢብን አሁን በምድር ላይ ያለን ደግሞ ሪቫይቫል እንዲመጣ አንዱ ምክንያት ይሆናል ብዬ አስባለሁ። የኮንፈረንስ በመነቃቃት የሚጀመር ነገር ይኖራል። በሶስተኛ ደረጃ ደግሞ በአካባቢ ያሉትን ያልዳኑትን ነፍሳት እንዲድኑ ክርስቶስ ይሰበካል እና ይሄም በጣም የምንጠብቀውና ጌታም ደግሞ በዚህ መንገድ ለነፍሳት መዳን ምክንያት ያደርገናል ብለን እናስባለን እና እነዚህ ነገሮች ሶስት ፍሬዎችን እንጠብቃለን። ከዚህ ኮንፈረንስ አላማው ይሄ ነው፣ መዳረሻው ይሄ ነው። ጌታ በዚህ መንገድ ተገልጦ ነፍሳት እንዲድኑ እርስ በርስ ፌሎሺፕ እንዲኖረን እንደገና ደግሞ መነቃቃትና መበረታታት እንዲኖረን እንፈልጋለን፣ እንጠብቃለን። እሺ ፓስተር ሸቱ ተጨማሪ ካለና የኮንፈረንሱ አላማ እና ከኮንፈረንሱ ምን አይነት ፍሬ ትጠብቃለህ ይሄንን ሐሳብ ብትነግረን። በጣም ጥሩ ጥያቄ ነው ሰላሚ። እውነት ነው፣ ዝግጅቱን በተመለከተ እግዚአብሔር ይመስገን በጣም የፈጠነልን ነው፣ በጣም የተዘጋጀንበት ያለ ነው። በተለይ የኢትዮጵያ ወንጌላዊት አብያተ ክርስቲያናት ቸርቹ ኮሚቴ አስተባባሪ ኮሚቴ መርጠን እና በኮቲሞስ ብዙ አይነት እንግዲህ አገልግሎቶች ያሉ በዛ ደረጃ በየሳምንቱ እየተገናኙ በዋትሳፕ በዙም እየጸለይንበት ነው ያለ ነው እና ኦልሞስት ዝግጅቱ አልቋል ማለት እንችላለን። በጥሩ ሁኔታ እየተጠናቀቀ ነው። ትልቁ ደግሞ ያው ኃይል የሚሆነን ጸሎት ነው። በጣም እየተጸለየበት ያለበት ዝግጅት ነው። በእኛ በኩል ቀረ ምንለው ኦልሞስት የለም ማለት እንችላለን እና ተዘጋጅተናል። በመስተንግዶም ይሁን በሰንዴ ስኩል፣ በመዘምራን አገልግሎት፣ በሌላውም በአጠቃላይ ብቻ በሜዲያም በጣም ጥሩ ዝግጅት ተደርጎ ኦልሞስት ማለቂያው ላይ ስለሆነ እግዚአብሔር እናመሰግናለን። እንግዲህ አሁን የምንጠብቀው ያው ቀኑን ነው ማለት ነው። በመሀል ደግሞ አንድ ቀን እንገናኝና አብረን የመጨረሻውን ጸሎት እንጸልያለን ብለን ፕሮግራም አውጥተናል። በተረፈ ቆንጆ ዝግጅት ላይ ያለ ነው ብዬ አስባለሁ። ከዛ በመቀጠል ደግሞ ያው በእርግጥ የማስተላለፈው መልእክት የሚኖር በመጀመሪያ ደረጃ እግዚአብሔርን ማመስገን ነው። ምክንያቱም በኮሮና ነገራችን ሁሉ ተዘግቶ ሰው ሁሉ በቤቱ ተካቶ ነበር የነበረው፣ ግን ያ ወቅት ያ ዘመን አለፈና አሁን ደግሞ ጌታ ረድቶን በአደባባይ ኮንፈረንስ አዘጋጅተን ለመገናኘት እግዚአብሔር እድልና ጊዜ ተሰጠን። እግዚአብሔርን አመሰግናለሁ። በዚህ እድልና ጊዜ መጠቀም ደግሞ በእውነት ጥበብ ነው እና የእግዚአብሔር ሕዝብ በዚህ ከተማም ያሉ በአካባቢው ይህንን ነገር አስተውሎ በእውነት እድልን የሚሰጥ እግዚአብሔር፣ ጊዜን የሚሰጥ እግዚአብሔር። ስለዚህ ያንን በተመለከተ አስባችሁበት ለመገኘት ብትሞክሩ፣ ምክንያቱም ይህን ጊዜ አናገኝም። ይህን እድልና አጋጣሚ የእግዚአብሔር ሕዝብ በአካባቢ ያላችሁ በአካል ተገኝታችሁ እግዚአብሔርን አብረን እንድናመልክ፣ እግዚአብሔርን አብረን ደግሞ እንድናገለግል፣ ደግሞም እርስ በርሳችን ህብረት እንዲኖረን የረዳንን እግዚአብሔርን ደግሞ እዚህ አጋጣሚ እያመሰገንን መልካም ጊዜ በቃ ጌታ እንዲሰጠን ጥሪ አደርጋለሁ። ሁላችሁ የምትችሉ በአካል ተገኙ። ምክንያቱም ይሄ የማይቻልበት ጊዜ ደግሞ ይመጣል። ያለፈው እኮ ተምረናል እና ከዚህ በኋላ የማይሆንበትም ምክንያት አይኖርም። ግን እግዚአብሔር እድል ሰጥ ለዚህ ነው እንድንጠቀምበት ነው እና ይሄ ነገር ነገ ላይኖር ይችላል እና በዚህ አጋጣሚ ሁላችሁም የምትችሉ እንድትመጡ ደጋግሜ አደራላለሁ። በተለይ ደግሞ የኢትዮጵያ ወንጌላዊት ቤተክርስቲያን የዚህ አስተባባሪ ኮንፈረንሱ አባሎችን በሙሉ ላመሰግን እወዳለሁ። ጌታ ኢየሱስ ይባርካቸው። ምክንያቱም ከዚህ የተነሳ ብዙ ስራዎችን ሰርተዋል። ድካማቸው ከንቱ አይደለም፣ ፍሬያቸውን ደግሞ ያጭዳሉ እና እግዚአብሔር እናመሰግናለን። በአጠቃላይ ይህም አትፈልጋለሁ። እድሉን ስላገኘው እግዚአብሔር አንቺንም ይባርክሽ።
በዚህ ጊዜ ያላችሁ ሁሉ እግዚአብሔር ይባርካችሁ ማለት ወዳለሁ ተባረኩ። እሺ ወደሚቀጥለው እሺ ጥያቄያችን ይሄድ። እሺ በመግቢያችን ላይ እንደገለጽኩት በዚህ አመት ኮንፈረንስ ተዘጋጅቷል እና ተጋባዥ አገልጋዮችን ብታስተዋውቅልንና አያይዘህም ደግሞ መዘመራንን ለማሰልጠን የተጋበዘ አገልጋይ እንደነበረ ሰምቻለሁ። ነገር ግን እንዳልተሳካ ሰምቻለሁኝና ይሄንን አያይዘ ምክንያቱም ብትናገረን በፓስተር ገበየው። እሺ የታይምስ ግን ግዴ በዚህ አመት ያው ኮንፈረንስ እንደምናደርግ ቀደም ሲል ተነጋግረናል። ያው ከ07 አፕሪል እስከ 09 አፕሪል ድረስ በፍራንክፈርት ያው አጠቃላይ ኮንፈረንስ ይኖረናል። ይህንን ኮንፈረንስ እንግዲህ የሚያዘጋጁት የኢትዮጵያ ወንጌላዊት ቤተክርስቲያን በፍራንክፈርት እና የቤተር ኢንተርናሽናል ቤተክርስቲያን በአንድነት ነው። ምንም እንኳን በህብረቱ መሪነት ቢዘጋጅም የሚያስተናግዱት እነሱ ናቸው። እንግዲህ ይሄ ኮንፈረንስ በጣም ከብዙ ጊዜ በኋላ ከኮሮናው በሽታ በኋላ አሁን የሚደረግ ነው። መቼም ብዙዎች እንደናፈቁት እናምናለን። ብዙ ሰው እንደሚገኝ እንጠብቃለን እና በዚህ ኮንፈረንስ የሚሆኑ አዳራሽ ተዘጋጅቷል ለወጣቶች እንደገና ደግሞ ለአዋቂዎች ለየብቻ ኮንፈረንስ ይኖራል። የወጣቶቹ ኮንፈረንስ በወንጌላዊት ቤተክርስቲያን አዳራሽ ውስጥ ይሆናል። በዛንም ይስተናገዱት በሁለት ተከፍለው በእድሜያቸው ሁለት ይከፈላሉ ወጣቶቹ። እንደገና ደግሞ በዚህ በፍራንክፈርት ዋናው ሴንተር አካባቢ አዳራሽ ተዘጋጅቷል። በቂ ምቹ የሆነ አዳራሽ አለ። ለልጆችም የሚሆን ክፍሎች ተዘጋጅተዋል። ቤተሰቦች ብዙ የሚጨነቁበት ነገር አይኖርም። እንደገና ደግሞ አገልጋዮችም እንደዚህ ለወጣቶችም እንደገና ለህፃናትም የተዘጋጁ አገልጋዮች አሉ። እንግዲህ ይሄ ኮንፈረንስ ብዙ የምንጠብቅበት ኮንፈረንስ ነው። ብዙ ሰው የሚመጣበት ኮንፈረንስ ነው ብለን እናምናለን። ያው የተነፋፈቀ ይጓጓል እና ተነፋፍቀን የምንገናኝበት እርስ በርሳችን ያው የምንተያይበት ጊዜ ይሆናል። ከዚህ ባሻገር ደግሞ ከእግዚአብሔር የምንቀበለው ከእግዚአብሔር የምንጠብቀው ብዙ ነገር አለ። ያንን የምንቀበልበት ጊዜ እንደሚሆን አምናለሁ። እንግዲህ በዚህ ኮንፈረንስ ላይ ልጆቻችሁን ይዛችሁ የምትመጡ ወገኖች ብዙ መጨነቅ የለባችሁም። በቂ ክፍልና በቂ ዝግጅት እየተደረገ አለ። እንግዲህ ከኮንፈረንሱ በፊት ከ04-07 ደግሞ የአገልጋዮች ስልጠና ይኖረናል። ማለትም ከማክሰኞ እስከ አርብ ድረስ ያው ብዙዎቻችን ብዙ ቤተክርስቲያኖች ያው ጥቂት ቢሆን ተመዝግበዋል። አሁን ግን ያልተመዘገቡ ቢኖሩ እንዲመዘገቡ በዛ አጋጣሚ ማሳሰብ ወዳለሁ። እንግዲህ በዚህ በዋናው ኮንፈረንስ ላይ የሚያገለግለን ተጋባዥ እንግዳ ወንድማችን ነብይ ዘነበ ግርማ ነው ከኢትዮጵያ አዲስ አበባ። እንግዲህ እሱም ያው ፈቃደኛ ሆኖ መጥቶ ማገልገል ወዷል። ጌታ እንደፈቀደ ግዴ መጥቶ አገልግለናል። እንግዲህ አንድ ማሳሰብ የምፈልገው ነገር ይሄ ኮንፈረንስ እንዳያመልጣችሁ። ምናልባት ከተመዘገባችሁት ውጭ ለመምጣት ከፈለጋችሁ ውጭ እስካሁን ችላ ያላችሁ ብትኖሩ አሁን እንድትነቃቁ በዚህ ኮንፈረንስ ላይ እግዚአብሔር የሚሰጠውን በረከት የሚለቀውን በረከት እንድትካፈሉ ጥሬና አቀርባለሁ። ወጣቶቹም እንደዚሁ በቂ ዝግጅት ተደርጓል። የሚያስፈልጋቸው አገልጋይ ተጋብዞላቸዋል። መተው እነዚህ አገልጋዮች ያገለግላሉ። ወጣቶችን ቤተሰቦችን እንድታነቃቁ መተው እንዲካፈሉ እንድታደርጉ በዚሁ አጋጣሚ ማሳሰብ እወዳለሁ። ሌላው ጥያቄ እንግዲህ ቀደም ሲል መዘምራን እንዲያሰለጥኑ አገልጋይ ተጋብዞ ነበረ። አሁን ለምንድን ነው ያልተከናወነ ወይም ለምንድን ነው የቀረው የሚል ጥያቄ ነው። እውነት ነው። ይህን የመዘምራንን እና የመሳሪያ ተጫዋቾችን የአምልኮ መሪዎችን የሚያሰለጥን አገልጋይ ቀደም ሲል ከኮንፈረንሱ በፊት ለመጋበዝ ሞክረን ነበረ። ያው እሺ ከተባለ በኋላ ፕሮግራም ሁሉ ከተዘጋጀ በኋላ ቀን ከተወሰነ በኋላ ያው አገልጋዩ በገጠመው አንዳንድ ችግር በግሉ ችግር ለመምጣት አልቻለም። ከዚህ የተነሳ
የታቀደው እቅድ ሳይሳካ ቀርቷል። በድጋሚ ደግሞ በዚህ በኮንፈረንስ ላይ ደግሞ እሱም ያው ተጠይቆ ሽካለ በኋላ አሁን እንደማይችል ገለጸልን። እዛም ሌላ አገልጋይ እንደሚያሰልጥና አገልጋይ ብለን አስበን ነበረ። ያም ያው በዛ ባለው በራሳቸው ችግር መምጣት አልቻሉም። ስለዚህ በዚህ ኮንፈረንስ ላይ ወይም በዚህ ባቀነው የመዘምራን ያምልኮ መሪዎችና መሳሪያዎችን ስልጠና ማድረግ አልቻልንም። ወደፊት እንግዲህ እግዚአብሔር ይፈቅድ ብንኖር እንግዲህ በተጠናከረ መንገድ መተው የሚያገለግሉ አገልጋዮች ኢትዮጵያም ሆነ ከሌላ ቦታ ሁቁናችን የምንልስ አገልጋዮች መተው እንዲያገለግሉ ሐሳብ ይኖረናል። እንግዲህ ያ ነው ያለው። ጌታ ይባረክ። አሜን። እሺ አሜን። አመሰግናለሁ በጣም ፓስተር ገበየው። እንግዲህ እግዚአብሔር በመጪው ቀናቶቻችን መልካምን ጊዜ እንደሚሰጠን እናምናለን። ምናልባት ወንድም ንጉሱ ከዚህ ጋር በተያያዘ ጀርመንኛ ተናጋሪ ለሆኑ ወጣቶች ለሚዘጋጀው ፕሮግራም ያለውን አጠቃላይ ዝግጅት ብትገልጽልንና የይዘም ደግሞ ይህንን ፕሮግራም ለሚከታተሉ ቤተሰብ ለሆኑ እንዲሁም ደግሞ ወጣቶች አጠቃላይ ያለህን መልእክት ብታስተላልፍልን። እሺ አመሰግናለሁ ቴዎዳኖስ። እኛም እንግዲህ ቀደም ማስተር መስፍን ሲናገር እንደነበረው እስከ ኮሮናው ድረስ የወጣቶቹን ስራ በጣም በተጠናከረ ሁኔታ እየሰራ ነበር። እግዚአብሔር ብዙ መከናውን ሰጥቶን ብዙ እየተራመድን በነበረበት ሰዓት ነው ይሄ የኮሮና ወረርሽኝ የመጣው። ስለዚህ ያ ኮሮና ወረርሽኝ መምጣቱ በወጣቶቹ ስራ በወጣቶች ስራ ላይ በአጠቃላይ በዚህ ትውልድ ስራ ላይ ትልቅ ተጽዕኖ ፈጥሯል እና ቀደም ፓስተር መስፍን እንደተናገረው እኛም ሶስት በወጣቶቹ አቅጣጫ ያለው ሶስት ተግዳሮቶች ናቸው ያሉት። አንደኛው የዚህ ያለንበት ዘመን በራሱ ኢንዲቪጁዋሊዝም የሚሆኑና ሰዎች ህብረትን ከዚህ ከኮሮናው በኋላ በሶሻል ሚዲያ ላይ መመደገፍ የግል አካሄድን የማድረግ በወጣቱ ላይ በጣም ትልቅ ተጽዕኖ ነበረው። ይሄ አለ አሁንም ያለ ነገር ነው። ሁለተኛው ከሱ ጋር ተያይዞ እንደ ልብ መያያዝ አለመቻላቸው ከእድሜ ጋር በተገናኘ ከትምህርት ጋር በተገናኘ ቦታ ከመቀያየር ጋር በተገናኘ ብዙ ተግዳሮቶች አሉ በዚህ በወጣቶቹ ላይ። እና ሶስተኛው ሶሻል ሚዲያ ነው። ሶሻል ሚዲያ ያለው ተጽዕኖ በጣም ቀላል አይደለም። በተለይም ወጣቶች እግዚአብሔር ለጠራቸው ጥሪ በቤተ ክርስቲያን ውስጥ መኖር እንዳይችሉ ተያይዘው መሄድ እንዳይችሉ ከፍተኛ ተጽዕኖ አለብን። ስለዚህ በዚህ ኮንፈረንስ ላይ እኛም የምንጠብቀው ከጌታ በጣም ተስፋ የምናደርገውም አቅደንም የጸለይንም ያለንበት ነገር የተዘጋጀ ነው። ኮንፈረንሱን ህብረት በሚል ነው እኛም ያዘጋጀ ነው እና ህብረት አንድም ከጌታ ጋር ህብረት ከዛም ቅዱሳንን ህብረት ይህንን ያጠናክርናል ብለን ብዙዎቹም በተለያየ አካባቢ የተበታተኑትም ወጣቶች ወደዚህ ወደ አንድነት ያመጣል በሚል በህብረት የሚል መልእክት ነው የምናስተላልፈው። ጊዜውን በጣም አመቺ ነው። ኢየሱስ ክርስቶስ በመስቀል ላይ ሰውን ከእግዚአብሔር ጋር ያገናኘበት ህብረት ሰው ከእግዚአብሔር ህብረት እንዲያደርግ እንዲፈጥር እድል የሰጠበት ጊዜ ስለሆነ በዚህ መልክ ነው እየተዘጋጀን ያለ ነው። ከዛም ከዛ ህብረት የተነሳ በየአካባቢያቸው ባሉ አጥቢያ ቤተክርስቲያኖች ክርስቲያናት ልጆች ከተመለሱ በኋላ ወጣቶቹ ከተመለሱ በኋላ ህብረታቸውን በሚያጠናክሩበት ሁኔታ ላይ ነው ኮንፈረንሳችን። እዛም ላይ ባለንበት እንደገና በሁለቱ ቀናቶች መሪ አገልጋዮች ለሆኑ እንዲሁም ደግሞ በአገልግሎት ላይ ላሉ ለእነሱም ይህንኑ ህብረትን በተመለከተ ህብረታቸውን እንዲ ሊያጠናክሩ እንደሚችሉ የሚሆን የተዘጋጀ አገልግሎት አለ እንደተባለው በዛም አገልጋዮች አዘጋጅተናል እና ጌታ ይረዳናል ተስፋ አደርጋለሁ። እና ስለዚህ ለወላጆች እኔም በጣም ያለ መልእክት ምንድን ነው የወጣቶችን ስራ የትውልድን ስራ በአጠቃላይ መስራት የምንችለው ቤተሰብም ቤተክርስቲያንም አንድ ላይ ሲሆን ብቻ ነው እና ከዛ ወጣቶችን ይዘን ስንሄድ ነው እና ቤተሰቦችን በጣም አደራ የምለው እያንዳንዳችን ስራ ስለሆነ ልጆቻችን ወደ ህብረት እንዲመጡ በተለይም በዚህ ኮንፈረንስ ላይ እንዲገናኙ ዳግም ህብረታቸውን እንዲያድሱ ዳግም ወዳሉበት ነበሩበት ስፍራ ተጠናክረው በአንድነት የእግዚአብሔርን ስራ መስራት እንዲችሉ እንዲያበረታቷቸው እንድታበረታቱ እዚህ የምትሰሙትን ወገኖች በሙሉ አደራ አላለሁ። ወላጆችንም እንዲሁም ዘመዶች በአጠቃላይ የቤተ ክርስቲያን አባላት የሆናችሁ በሙሉ የግድ ወላጅ መሆን አያስፈልግም። የምታገኟቸውን ወጣቶች በዚህ ኮንፈረንስ ላይ እንዲገኙ እንድታበረታቱልን አደራ አላለሁ። ይሄ ነው በወላጆች በኩል ያለኝ። እንደገናም ደግሞ ለወጣቶች ማስተላለፈው መልእክት ምንድን ነው? እግዚአብሔር በዚህ ምድር ላይ ከኛ ከወላጆች ያለውን
እግዚአብሔር ቃል የገባውን ቃል ኪዳን ይዛችሁ እንደነ አብርሃም እንደነ ይስሐቅ እንደነ ያዕቆብ ይዛችሁ ምትሄዱ እናንተ ስለሆናችሁ የዘመናችን ነህሚያዎች የዘመናችን ዳንኤሎች የዘመናችን እዝራዎች እናንተ ስለሆናችሁ እናንተ ወጣቶች በዚህ ህብረት ላይ ተገናኝታችሁ አንድነታችንን እናጠናክርበት ምትያዙበት ጊዜ እንዲሆንላችሁ እናንተም በውጭ ላላችሁ ለምትሰሙ በሙሉ ጥሪዬን አስተላልፋለሁ። ስለዚህ በአማርኛ ያለህን ሐሳብ ከጨረስክ በኋላ በጀርመንኛ ብታስተላልፍልን በዚህ ይቻላል። እሺ dann lieber junge menschen wir sind sehr froh dass wir dich am osten jeden von uns empfangen wir sind so froh wir haben eine wunderschöne zeit gehabt in der letzten konferenz wir haben so viele gemeinschaften miteinander gemacht gemeinschaften miteinander erlebt und das wollen wir das wieder neue machen wieder neue feuer entfachen und deswegen wollte ich wirklich von ganzem herzen dich jeden einzelnen einladen komm einfach zu uns zu dieser gemeinschaft unser thema diesmal ist wirklich gemeinschaft einmal gemeinschaft mit jesus und eine gemeinschaft miteinander so können wir das reich gottes in diese Deutschland weit hineintragen, damit wir wirklich diese Erfüllung in unserem Leben, unserem Dienst erleben können. Deswegen, ich lade dich ganz herzlich ein, bring, egal wer das ist, wer jung ist, junge Erwachsene, komm zu uns, wir warten dich im Osten in Frankfurt. Also, mach auf. Ciao. ታዋራከልን ወድም ንጉሱ በጣም ነው ደስ የሚለው ጥሩ ነው ሼር ያደረከ ነገር እግዚአብሔር አብስቶ ይባርክ። ምናልባት እንደ መጨረሻ ጥያቄ ማነሳው ለፓስተር መስፍን ይሆናል ማለት ነው። ይህ ኮንፈረንስ እንግዲህ እንደሚታወቀው በኢትዮጵያ ወንጌላዊት ቤተክርስቲያን ፍራንክፈርት እና በቤተል ቤተክርስቲያን በጋራ በመሆን የሚያዘጋጁት ኮንፈረንስ ነውና እስቲ በእናንተ በኩል ደግሞ ያለው ዝግጅት ምን እንደሚመስል አጠቃላይ ያለውን ነገር ብትነግረን መልክተም ካለ በዛው ማለት ነው ብታስተላልፍልን። እንግዲህ በሁለት ቤተክርስቲያኖች አንድ ላይ ሆነው ኮንፈረንስ ያዘጋጁ ባለፉት አመታት ይሄ የመጀመሪያው ነው። ከዚህ በፊት በአንድ ከተማ ውስጥ ያለ አንድ ቤተክርስቲያን ብቻ ነው ኮንፈረንሱን የዚያ ቤተክርስቲያናትን ኮንፈረንስ ያዘጋጀ የነበረው። ትሬንዱ እንደዛ ነበረ። ዘንድሮ ግን ለየት አይነ ባለ መንገድ ነው የቀረብነው። በዚህ በፍራንክፈርት ከተማ ላይ ያለ በኢትዮጵያ ወንጌላዊት ቤተክርስቲያንና በቤተል ዓለም አቀፍ ቤተክርስቲያን መካከል በትብብር በአንድነት የሚዘጋጅ ኮንፈረንስ። ይሄንን ኮንፈረንስ ለማዘጋጀት መጀመሪያ በሁለቱ ቤተክርስቲያኖች መካከል ያሉ ልዩነቶችን በመፍታት በአንድነት አብረን ጊዜ በመውሰድ በመጸለይ በመካከላችን ያሉ አንዳንድ ችግሮችን በመፍታት ይቅርታ በመጠያየቅ በንስሐ በጸሎት ነው የጀመርነው። እግዚአብሔር መጀመሪያ ሌሎችን ህብረቶችን ኑ ወደኛ ከተማ አንድ ላይ ህብረት እናድርግ ከማለታችን በፊት ራሳችን እውነተኛ የሆነ የክርስቶስን ህብረት መለማመድ ስላለብን ያንን በማድረግ ነው የጀመርነው። በዚህ አጋጣሚ በፍራንክፈርት ወንጌላዊት አብያተ ክርስቲያን ቤተክርስቲያን ውስጥ ያሉ የቤተክርስቲያን መሪዎችንና በቤተል ዓለም አቀፍ ቤተክርስቲያን ውስጥም ያሉ የቤተክርስቲያን መሪዎችን ለማመስገን ወዳለሁኝ። በህብረቱ ስም ይሄንን ለማድረግ በቁርጠኝነት ተነስተው እያደረጉ ስላሉ ከዛ በኋላ ኮሚቴ አቋቁመን የተሰጠን ጊዜ በጣም አጭር ሲሆን ከዲሴምበር ጀምሮ አስፈላጊ የሆነ ዝግጅት አድርገናል። ከመጀመሪያው ቀን ጀምሮ በጸሎትም በተለያየ አይነት ሁኔታዎች ይሄንን ኮንፈረንስ ለማዘጋጀት ስንነሳ ቱ ዘ ማክሲመም የምንችለውን ሁሉ በማድረግ እግዚአብሔርን የሚከብርበትን ነገር ለመስራት እና ይሄን ኮንፈረንስ ለማዘጋጀት በቁርጠኝነት ነው የተነሳ ነው። እግዚአብሔር እየረዳን ነው። የመጀመሪያ ዝግጅታችን አዳራሽ ማግኘት ነበረ። አዳራሽ በፍራንክፈርት ከተማ ትልቅ ከሚባሉ ቆንጆ ከሚባሉ አዳራሾች በዛልባው ግሪሳይም አግኝተናል። ከሃውፕትባን ኦፍ ከሴንትራል ስቴሽኑ የሁለት ስቴሽን ወይ አንድ ስቴሽን ርቀት ላይ ነው። በጣም የሚመች ቦታ ነው። ከሌሎች ከተሞች ለሚመጡ አማኞች በመኪና ለሚመጡ ፓርክ ፕላስ እዛ አካባቢ እንዳይቸገሩ ሁሉ ራሱ ይሄ የምናዘጋጅበት የኮንፈረንስ ቦታ የራሱ የሆነ ፓርክ ፕላስ አለው። ከዛ በመቀጠል በምግብ ደግሞ ጥሩ የሆነ ምግብ በተመጣጣኝ ዋጋ አሁን ያለውን የኑሮ ውድነት ታሳቢ በማድረግ በጣም በተመጣጣኝ ዋጋ ቆንጆ የሆነ ምግብ
እንዲ ዘጋጅ እሱንም ጨርሰናል ለአዋቂዎች ለህፃናት ለወጣቶችም በኮንፈረንሱ የሚመጡ ሁሉ በምግብ ረገድ ምንም ችግር እንዳይገጥማቸው ይህንንም ዝግጅት ኦልሬዲ ጨርሰናል ሌላ ትልቅ ትኩረት የሰጠነው ከአዋቂዎቹ ኮንፈረንስ ፓራሌል ህፃናትን በተመለከተ ነው ወንድሜ ንጉስ የወጣቶችን በተመለከተ በደምብ ስለገለጸ እዛ ላይ የምጨምረው ነገር አይኖረኝም ግን ህፃናትን በተመለከተ ልጆችን ሹል ኪንዶችን የግሩንድ ሹል የሚሄዱ ኪንደር ጋርተን የሚሄዱ ከ13 ዓመት በታች ያሉትን ልጆች ከአዋቂው ባልተናነሰ ልናገለግላቸው ይገባል በሚል ለነርሱም ከዚህ በፊት በነበሩ ኮንፈረንሶች ብዙ ጊዜ የቦታ ጥበትና የቦታ እጥረት ስለነበረ እሱን በመቅረፍ የምናገኘውን አዳራሽ የልጆች የሚያካትት ካልሆነ አንቀበልም በሚል ራይ ነበር የተነሳ ነው እግዚአብሔር ረድቶን ልጆቹ የሚገለገሉበት አስፈላጊ የሆኑ ስፍራዎች የመጫወቻ ቦታ የመማሪያ ቦታ እንዲሁም ደግሞ ከዚህ በፊቱ በተለየ ራሳቸው የሚያገለግሏቸው በዚህ የተሰጡ ወጣቶችን እና አገልጋዮችን አዘጋጅተንላቸዋል በዛ ላይ እየተዘጋጁ ነው ያሉት ከያብያተ ክርስቲያናቱም ደግሞ ህፃናትን እና ልጆችን በማገልገል እየተጉ ያሉ ሰዎች አብረውን እየሰሩ ስላለ አስቀድሜ እነዚህን አገልጋዮች ሁሉ በልጆች ዙሪያ ያለውን ማመስገን እፈልጋለሁ ከዛ በተጨማሪ ልናገር የምፈልገው መሪ ቃላችን ላይ ትንሽ ትኩረት በመስጠት ሰዎችን ወደዚህ ኮንፈረንስ እንዲመጡ መጋበዝ እፈልጋለሁ እንደው መሪ ቃሉን ብናነበው ብዬ ስላሰብኩኝ በዕብራውያን ምዕራፍ 10 ቁጥር 24 እና 25 ላይ ምን ይላል ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ በአንዳንዶችም ዘንድ ልማድ እንደሆነ መስተሳሰባችንን አንተው እርስ በርሳችን እንመካከር እንጂ ይልቁን ቀኑ ሲቀርብ ያያችሁ አብልጣችሁ ይህንን አድርጉ ይላል እዚህ ላይ አራት ስብከት አይደለም የምሰብከው ግን አራት ነገሮች ሁላችን እንድናውቅ ፈልጋለሁ ይሄንን የምትመለከቱ በጀርመን በተለያየ አብያተ ክርስቲያናት ሁሉ ያላችሁ አንደኛ ይሄንን ኮንፈረንስ እናዘጋጅ አላማ ያደረግነው በአንዳንዶች ዘንድ ልማድ የሆነ ያለ ከቤተ ክርስቲያን መቅረት ከህብረት መሸሽ ብቻ መቀመጥ በኦንላይን ባሉ አገልግሎቶች ብቻ መገልገል ይሄንን መስበር እንፈልጋለን አሉን በአንዳንዶች ዘንድ ልማድ እንደሆነው እንደዛ አናድርግ መሰብሰባችንን አንተው ስለሚል ይሄንን ልማድ እንዲሰበር እንፈልጋለን ይሄ ኮንፈረንስ ሰዎች ቤታቸው ተቀምጠው ከቤተ ክርስቲያን ርቀው ከህብረት ርቀው እንደገና በጣም ጥቂት አንድና ሁለት ሰው ሆነው ቤታቸው ውስጥ ቤተ ክርስቲያን ያለ ከቤተ ክርስቲያን ርቀው የሚቀመጡበትን ዘመን እንዲያበቃ ይሄ ልምምድ እንዲሰበር እንፈልጋለን ይሄ ልማድ እንዲሰበር ነው መጀመሪያ ዓላማችን ከዛ በመቀጠል ደግሞ መነቃቃትን እንድናገኝ ለፍቅርና ለመልካም ስራ እንነቃቃ ስንገናኝ በነገራችን ላይ እንነቃቃለን እንዴት እንደምንነቃቃ ባናውቅም እግዚአብሔር መንፈስ ቅዱስ በመገናኘታችን ብቻ በፍቅር ያነቃቃና በመልካም ስራም ያነቃቃል እና በዚህ ኮንፈረንስ ላይ ልናደርጋቸው የሚገቡ ብዙ መልካም ስራዎች አሉ ስትመጡ የምታገኙዋቸው ስትመጡ የምታዩዋቸው ፍቅር እንለዋወጣለን በዚህ ደግሞ ተነቃቅተን ወደ የአብያተ ክርስቲያኖችን እንድንመለስ ዓላማ አድርገን ነው ያደረግነው በሶስተኛ ነገር ደግሞ እርስ በርሳችን መስተሳሰባችንን አንተው ስለሚል እንመካከርም ስለሚል ይሄንን ኮንፈረንስ ከጨረስን በኋላ ወደ የአብያተ ክርስቲያናታችን ስንሄድ መስተሳሰባችንን ባለመተው እርስ በርስ በመመካከር እርስ በርስ በመነቃቃት እርስ በርስ በመተያየት የክርስቶስን ትእዛዝ መፈጸም እንድንችል እግዚአብሔር እንዲረዳ እንደገና አብልጣችሁ አድርጉ የሚለውንም አራተኛ ነጥብ ላነሳ ፈልጋለሁ ኮንፈረንስን ብቻ ሳይሆን በአጥቢያ ህብረቶቻችን በቤት ህብረቶቻችን በጸሎት ህብረቶቻችን እንዲሁ መሰብሰባችንን እንድንቀጥል ከዚህ ኢነርጂ ተቀብለን የምንሄድበት ኮንፈረንስ የመንፈስ ቅዱስን ኃይል ተቀብለን የምንሄድበት ኮንፈረንስ ስለሆነ ማናችሁም በየትኛውም ቤተክርስቲያን ያላችሁ ሰዎች በቤተክርስቲያን ያልታቀፋችሁ ሰዎች ብትሆኑ ወደዚህ ኮንፈረንስ እንድትመጡ አደራ እንላችኋለን እግዚአብሔር ያዘጋጀልን መልካም ነገር አለ በዚህ በረፍት ጊዜያቶች መጣችሁ ይሄንን ለማድረግ ተብራችሁ
አዲስ ልማድ ይዛችሁ እንድትሄዱ እና በረታታችኋለን። ልጆቻችሁን ይዛችኋቸውኑ ለልጆቻችሁ የሚመጥን ጥሩ የሆነ ትምህርት ጥሩ የሆነ ዝግጅቶች ስለተዘጋጁ ወጣቶችና ልጆችም በዚህ ኮንፈረንስ ላይ እንዳይቀሩ እና በረታታችኋለን። ጌታ ብዝቶ ይባርካችሁ። ከልብ ነው አመሰግነው ፓስተር መስፍን። ጌታ ብዝቶ ይባርክ። ከመሰነባበታችን በፊት ጥያቄዎቻችንን ጨርሰናል፣ ግን ከመሰነባበታችን በፊት ይህንን ቪዲዮ ለሚመለከቱ ቅዱሳንና ተመልካቾቻችን ጥሪና መልእክት ካላችሁ ፓስተር አለማየሁን እድል ሰጣለሁ በመጨረሻ ማለት ነው ማስተላለፍ የምትፈልጉት ጥሪና መልእክት ካላችሁ። እሺ፣ እግዚአብሔር ይመስገን። መቼም በተለይ አሁን እንደተባለው ስካውን እንደተነጋገር ነው ይሄንን ኮቪድ አሳልፈን መገናኘት እየፈለግን እንዳንገናኝ የሚያደርግ ብዙ መራራቅን ያየንበትን ችግር እግዚአብሔር አሳልፎ አሁን ግን አብረን እንድንሆን እድል ሲሰጠን እኛ ደግሞ ይሄንን እድል በእውነት የበለጠ በጌታ ፊት በእግዚአብሔር ቤት ከቅዱሳን ጋራ ህብረት በማድረግ እግዚአብሔርን ለማመስገን እንደገና ደግሞ በጌታ ያለን ፍቅር ለመለዋወጥ ይሄንን እድል እንጠቀምበት ይገባል። ብዙዎች ይሄን እድል ሳያገኙ በኮቪድ ምክንያት ህይወታቸው ያለፈው ሁሉ አሉ። እኛ ግን እግዚአብሔር ካሳለፈን እና ይሄን እድል ከሰጠን እንደው እግዚአብሔርን ለማመስገን አብሮ ህብረት ለማድረግ እንኳን ብንመጣ በእውነት አስፈላጊ ነገር እንደሆነ አያለሁ። ሌላ ሁለተኛ ነገር ይሄ ኮንፈረንስ የሚደረግበት ጊዜ ደግሞ ስቅለት ትንሳኤ ነው። ስቅለትና ትንሳኤ ደግሞ ለኛ ለአማኞች ትልቅ ትርጉም አለው። ስለዚህ በእውነት አብረን ተሰብስበን በህብረት ሆነን ስለኛ ጌታ ኢየሱስ በመስቀል ላይ ከፈለውን ዋጋ እንደገና ደግሞ በትንሳኤ ያገኘነውን ድል ሁሉ ያሰበን እግዚአብሔርን ልናመልክ ይገባናል። ለእግዚአብሔር ምስጋና ልናቀርብ ይገባናል። ስለዚህ በእውነት ይሄ ኮንፈረንስ ብዙ አጋጣሚዎችን ሰብስቦ ያመጣልን ነው እና ከኮቪድ በኋላ ለማመስገን እግዚአብሔርን ከኮቪድ በኋላ ቅዱሳንን ለመጠያየቅ እንደገና ደግሞ የትንሳኤን የስቅለትን በዓል ምክንያት በማድረግ እንኳን እግዚአብሔር አምላካችንን እናመሰግን። ይሄ ትልቅ እድል ስለሆነ መቼም ይሄን ቪዲዮ ለምታዩ ቅዱሳን ሁሉ በእውነት አስፈላጊነቱን በማወቅ እግዚአብሔር የሰጠን እድል እንድንጠቀምበት አበረታታችኋለሁ እና ጌታ ቢፈቅድ ሁላችንም በጀርመን ያላችሁ አማኞች ልጆች፣ ትንንሾች፣ ወጣቶች፣ አዋቂዎች አብረን ተገናኝተን እግዚአብሔርን የምናመልክበት ፍቅር የምንለዋወጥበት ኮንፈረንስ እንዲሆን ጸሎቴም የልብ ምኞቴም ነው። ለዚህም ደግሞ አበረታታለሁ። እግዚአብሔር ይባርካችሁ። እግዚአብሔር አብዝቶ ይባርክ ፓስተር አለማየሁ፣ በጣም አመሰግናለሁ። በመቀጠል ፓስተር ገበየሁ ጥሪ የምታስተላልፈው ነገር ካለ። እሺ፣ እንግዲህ ያው ፓስተር እንዳለው ነው። ሁላችሁንም በታላቅ አክብሮት እንጋብዛችኋለን። ያው የእረፍት ጊዜ ስለሆነ እንዳትቀሩ በዚህ እግዚአብሔር በአዘጋጀልን በረከት እንድትባረኩ ልጆቻችሁም እንዲባረኩ በዚህ በኮንፈረንሱ ቀን እንድትገኙ አሳስባለሁ። ሌላ ላመሰግን የሚገባኝ አለው። በተለይ ይህን ህብረት በተመለከተ ቀደም ሲል ህብረቱን ሲመሩ የነበሩ የማንረሳቸው ሰዎች አሉ። እነሱን ልናመሰግናቸው ይገባል። በመጀመሪያ የዚህ ህብረት ባለቤት የሆነውን እግዚአብሔር አምላካችንን እጅግ አድርገን እናከብረዋለን። ለዚህ ህብረት ደግሞ እዚህ መድረስ እንደገና ደግሞ ያው መጎልበት መሰባሰብ ምክንያት የሆኑ ሰዎች አሉ። እግዚአብሔር መቼም በሰዎች ተጠቅሞ ነው የሚሰራው እና እነዚህን ሰዎች ይህን ህብረት ባነሳን ቁጥር ሁልጊዜ እግዚአብሔር እንባርካለን። ያው ሁላችሁም ብዙዎቻችሁ የምታውቋቸው ወንድማችን እንግሊዛዊው ጆን ይኖራሉ። እነዚህ ባይብል በመስጠት ብዙ ነገር በማድረግ ለዚህ ህብረት መቋቋም ትልቅ አስተዋጽኦ አድርገዋል። በመቀጠልም ደግሞ ወደ ጌታ እሳቸው ወደ ጌታ ተሰብስበዋል። በመቀጠል ደግሞ ወደ ጌታ የተሰበሰበው በጣም የምንወደው ወንድማችን አባታችን ብለን የምንጠራው ወንድማችን ተወልደ ዮሐንስ እግዚአብሔር ስለሱ እናመሰግናለን። ለዚህ ህብረት ብዙ ዋጋ የከፈለ ሰው ነው። ብዙ ዓመት እየመራ እያስተባበረ ጊዜውን፣ ገንዘቡን፣ ሁሉን ነገር ህይወቱን ሰጥቶ ያገለገለ ሰው ነበር። እግዚአብሔር ያው በክብር ወስቶታል። ስለሱም እግዚአብሔር እናመሰግናለን። ቤተሰቦችንም እናመሰግናለን። በመቀጠል ደግሞ ያው ወንድማችን ፓስተር አሌክስ ነው ሲያገለግል የነበረው።
መቼም ዋጋ ሳይከፈል ህብረት እዚህ አልደረሰ። ህብረት ከዋጋ ክፍያ ጋር ነው የሚሄደው እና ፓስተርንም እጅግ አድርጌ ላመሰግን ወዳለሁ። እግዚአብሔር የተባረከ ይሁን። ህብረቱ በአንዴ ከሰማይ አልወረደም። ብዙ ዋጋ የተከፈለበት፣ ብዙ ጊዜ የተሰዋበት፣ ብዙ ጉልበት ያለቀበት ነው። ወደፊትም ደግሞ እግዚአብሔር በረዳን መጠን የሚቀጥለው ትውልድ ደግሞ ተረክቦ ይህን ህብረት በተጠናከረ ሁኔታ በተጠናከረ አገልግሎት እያገለገለ እግዚአብሔር ወዳሰበው ስፍራ የሚያደርስ እንደሆነ አምናለሁ። ይህንን ልናገር ፈልጋለሁ። ጌታ አብስቶ ይባርካችሁ። በጣም አመሰግናለሁ። እግዚአብሔር አብስቶ ይባርክ ፓስተር ገበየው። በመጨረሻም እንግዲህ ፓስተር እሸቱ ጥሪና መልእክት ካለ ምስጋናም ካለ ወደ አንተ መጣለሁኝ። በተሰጠን እንግዲህ እድልና አጋጣሚ የእግዚአብሔር ህዝብ በአካባቢ ያላችሁ በአካል ተገኝታችሁ እግዚአብሔርን አብረን እንድናመልክ እግዚአብሔርን አብረን ደግሞ እንድናገለግል ደግሞም እርስ በርሳችን ህብረት እንዲኖረን የረዳንን እግዚአብሔርን ደግሞ እዚህ አጋጣሚ እያመሰገንን መልካም ጊዜ በቃ ጌታ እንዲሰጠን ጥሪ አደርጋለሁ። ሁላችሁ የምትችሉ በአካል ተገኙ። ምክንያቱም ይሄ የማይቻልበት ጊዜ ደግሞ ይመጣል። ያለፈው እኮ ተምረናል እና ከዚህ በኋላ የማይሆንበትም ምክንያት አይኖርም። ግን እግዚአብሔር እድሰት ለዚህ ነው፣ እንድንጠቀምበት ነው። እና ይሄ ነገር ነገ ላይኖር ይችላል እና በዚህ አጋጣሚ ሁላችሁም የምትችሉ እንድትመጡ ደግሜ ደጋግሜ አደራላለሁ። በተለይ ደግሞ ግናለን በአጠቃላይ ይሄን ማለት ፈልጋለሁ፣ እድሉን ስላገኘው እግዚአብሔር አንቺንም ይባርክሽ፣ በዚህ ጊዜ ያላችሁ ሁሉ እግዚአብሔር ይባርካችሁ ማለት እወዳለሁ። ተባረኩ። እሺ እንግዲህ ጥያቄዎቻችንን ጨርሰናል። በቅድሚያ እንግዶቼ ሁላችሁንም ከልብ አድርጌ ነው የማመሰግነው፣ ጊዜያችሁን ሰጥታችሁ ያላችሁን ሀሳብ ያላችሁን ነገር ለማካፈል በዚህ ስለመጣችሁ ከልብ አድርጌ ነው የማመሰግነው። የተወደዳችሁ ተመልካቾቻችን፣ በተለያየ ቦታ ሆናችሁ የምትመለከቱት ሁሉ ቆይታችሁን ከኛ ጋር ስላደረጋችሁ ከልብ ነው የማመሰግነው። ለዛሬ ያዝንላችሁ ፕሮግራም ይሄን ይመስል ነበረ። ከልብ አመሰግናለሁ እንግዲህ ቆይታችሁን ከኛ ጋር ስላደረጋችሁ ማለት ነው። በመጨረሻም እንግዲህ ከአፕሪል 7 እስከ 9 መሰብሰባችንን አንተው በሚል መሪ ቃል የሚዘጋጀውን ልዩ መንፈሳዊ ጉባኤ በመታደም ሁላችሁም የበረከቱ ተካፋይ እንድትሆኑ በአክብሮት እንጋብዛችኋለን። ለበለጠ መረጃ ደግሞ ከስክሪኑ በታች የምትመለከቱትን ስልክ ቁጥር በመደወል መረጃ ማግኘት የምችሉ መሆኑን ልናሳውቃችሁ እንወዳለን። እግዚአብሔር መልካምና ድንቅን ጊዜ እንደሚሰጠን እናምናለን። እግዚአብሔር ከመልካምነቱ እንደሚያካፍለን እናምናለን እና በዛ ቀን እንግዲህ ሁላችሁም እንድትገኙ በአክብሮት እንጋብዛችኋለን። ከተለያየ ቦታ የምትመጡ እንግዶቻችን ሁሉ እንደሰማችሁት እንደተገለጸው እንግዲህ ያለው ዝግጅት ጥሩ ነው። ስለዚህ ፕሮግራማችንን እንግዲህ እንድትካፈሉ በአክብሮት ነው የምጋብዛችሁ። ቆይታችሁን ከኛ ጋር ስላደረጋችሁ በድጋሚ በጣም አመሰግናለሁ። እንግዶችን በጣም አመሰግናለሁ። ፕሮግራሙን በመምራት እኔ ሰላማዊት ግርማ አብሬያችሁ ቆይታ አድርጌያለሁ። በቴክኒኩ በኩል እንግዲህ ኦሊ ከኛ ጋር ቆይታ አድርጓል። እጅግ አድርገን እናመሰግናለን። እግዚአብሔር አብስቶ ይባርካችሁ። ተባረኩ። ተባረኩ። ጌታ ኢየሱስ ይባርካችሁ ሁላችሁ። አሜን። ተባረኩ።